برو برا برو ماجري ونزو غارا وشنتر ሻሎች አሁን ነው የመጡ ከዚህ ቀደም ብዙ ማዝናኝም አልነበረም የነበረችን ካርድ ክፍል ጠባብ ነበረች እንደ ልብ ለማስተናገድም ሆነ ባለ ጉዳይ ለመሸኘት እንቸገር ነበር ይሁን በዚህ አመት ግን በተሻለ መንገድ ይሄ ካርድ ክፍል ተመሰረተ አሰራራችንም በዘመናዊ መንገድ ፋይሎችን አደረጃጅተን እየተንቀሳቀስን ነው ያለነ ስም ከነያት እንመዘግባለን ምናልባት መጥቶ ከሆነም ያሪ የነበረው ካርድ ይወጣለታል ካሌለውም አይተን በኮምፒውተር ማይገኝ ከሆነ ሌላ ዲስካርድ ሰርተን እንሸኛለን እሺ ማን ነው ያልከኝ አንተን እንዲታይልህ ዳንኤል እየታች እሺ በኮምፒውተር አይተን እንጠራሃለን እዩ ከዚህ በፊት መጥቶ ነበር ካርዱን ጥለኸው ነው እንጂ አዎ አሁንም የሚሰጠን ካርድ በጥንቃቄ ያዝ ተከፋፍለን ነው የምንሰራው ባራት መስኮት እናስተናግዳለን አንደኛ ተገልጋዩ አይጉላላም መጨናነቅ አይኖርም ይሁን በተገቢ መንገድ እናቶች በየት በኩል እንደሚስተናገዱ ህፃናት በየት በኩል ጤና መድን በየት እንደሚስተናገድ ገንዘብ ከፋይ በየት እንዳለ ለሚመጣው ህብረተሰብ ግልጽ ሆኖ ይሁን ይሄ ተቋም በርብር በጋራ በመጓያየት እንዲህ በተሻለ መንገድ እንዲዘጋጅ ተደርጓል የኤፒኤስ አገልግሎቱ እንግዲህ ኦዲቴብል ፋርማሲ ትራንዛክሽን እንትን ሲባል አጠቃላይ ሊያስፈልጉ የሚችሉ ግብአቶችን ለማሟላት የተቻለበት መድኃኒቶች በቀላሉ በየጊዜው ቆጠራ እንዲካሄዱ አመቺ የሆነበት እንደዚሁም የባለሙያው ተጠያቂነት ለማስፈን ምቹ አሰራርን የሰፈነበት እንደዚሁም ደንበኞች ከካርድ ክፍል ወደ መዳንት ክፍል ከመዳንት ክፍል ካርድ ክፍል ገንዘብ ለመክፈል ይመላለሱ የነበሩትን እዛው ላይ ካርድ ክፍል የገለት ገንዘብ ሰብሳቢ ተቀምጦ ምልልሱን የቀነሰበትና አልቆ እንዲወጣ የተደረገበት ሁኔታ አለ ማለት ነው። ይሄ ጤና ጣቢያ ከሌሎች ጤና ጣቢያዎች በፋርማሲ አገልግሎቱ የሚለይበት ነው ዳጉ ሲስተም ይባላል እሱን መጠቀማችን አንድ ልዩ ያደርገዋል ያምም የሚያገለግለው በኮምፒውተራችን መሰረት መጀመሪያ ኤክስ የሚያደርገውም ደግሞ የአገልግሎት ጊዜው የሚያበቃለትን ቀድሚያ እንድንጠቀም ያደርጋል እንጂ ያኛው ነው አውጣልን ብንለው አያወጣልንም ምክንያታችንን እንዲቀንስልን አድርጎናል ማለት ነው 6% ነበር አሁን በ2013 ላይ 1% ደርሰናል እንዳጠቃላይ ሲታይ ማለት ነው ሁለተኛ ዳው ደግሞ ያው ለቴሌግራም ቻናል ተጠቅመን መዳይቶችን ያዟወር በመጠቀማችን እሱ ሊቀንስልን ይችላል አሁን እዚህ ጋር የኒር ኤክስፓየርድ የሆኑ የተላኳሉ ከጁቤ ፕራይመሪ ሆስፒታል የተላኳሉ ስለዚህ እናዚህን ወስዳችሁ ተጠቀም ትችላላችሁ ብለው ሸር ያረጉናቸው ስለዚህ ከነዚህ መርጠን በዚህ መሰረት እኛ ሄደን እናመጣለን ማለት ነው ከ55000 ህዝብ በላይ ነው ያገለግለ ያለ ጤና ጣቢያው እንግዲህ ከ55000 ህዝብ በላይ ሲያገለግል በስሩ የተዋቀሩ እንግዲህ 9 ቀበሌዎች አሉ። በተለይ 3ቱ ቀበሌዎች ለአምቡላንስ ምቹ አይደሉ ገብተውም ለመውጣት የሚቸገርበት ሁኔታ አለና አጠቃላይ ጤና ጣቢያው ከወረዳ አስተዳደር ምክር ቤቱ ጋር እየተነጋገረ የአምቡላንስ መንገዶች እንዲስተካከሉ ያደረግን ያለበትና አሁን በሁሉም አቅጣጫ የአምቡላንስ ሰርቪስ የሚሰጥበት ሁኔታ አለ። ሌሎች 2 በርሃማ ቀበሌዎች አሉ እንደኛ ቀጠና። እነዛ በርሃማ ቀበሌዎች
ጤና ተቋም ውስጥ እናቶች መተው መውለድ ያለባቸው በሚል ስታንዳርድን የተበቀ የማቆያ ክፍል አለ። እንግዲህ ያንን ማቆያ ክፍል አመቻችተ በተለይ በተለይ ሁለቱ ቀበሌዎች መተው ጤና ተቋም ላይ ቆይተው አግልግሎቱን ተጠቃሚ ሆኖ እንዲሄዱ ያደረግንበት ሁኔታ አለ ማለት ነው። ያንን የደስ እንግዲህ ምክንያት ነው ብዙ ምክንያቶች አሉ። ያን ምክንያት የሚያውቁ ባለሙያ የሚታወቀው የገጠር ማህበረሰብ አብዛኛውን ያለዚህ ብዙ ቻለንጆች ይኖራሉ እና የሚመጣውን ችግር በማስረዳት እናቶችን አሳምነን ነው ወደዚህ እንዲመጡ እና አገልግሎት እንዲያገኙ እናደርጋቸው ማለት ነው። ሁሉም እየተመቸን ነው። ያመመን ይሻለናል ስንመጣ ምግብን በአይነት እንመገባለን። ይመቸናል። ሲያመንም ያው በሰዓት በሰዓት እንታያለን። በቃ በፈለግነው ሰዓት እኛ በፈለግናቸው ሰዓት ሆነ እነሱ አረፍ እያላችሁ በአገባብ እንድትወልዱ እያሉ ይጨነቁልናል። ስለዛኛ የረበሸንም እዚህ ስንመጣ ጤና እያገኘንበት ነው። ተጨማሪ ደግሞ ያው የጤና ትምህርት ይወስዳሉ። እዚህ ባለሙያ የተመደበላቸው ባለሙያ አለ፣ ኑትሪሽን ጨምሮ ማለት ነው። እንግዲህ እናቶች የገንፎ ዝግጅት እንደዚሁ የሚያጥሚት ዝግጅትን እንዴት እንደሚዘጋጅ እውቅና እንሰጣቸዋለን ማለት ነው። ጤና ተቋሙ እንደ ጤና ተቋም ጽዱ፣ ምቹ፣ ማራኪ ሆኖ መታየት አለበት በሚል ሪፎርሙ ያስቀመጠው አንድ ስታንዳርድ ነው። ይህን ስታንዳርድ ማስጠበቅ ከቻል ማህበረሰቡ ከሕክምናው ባሻገር ረክቶ የሚሄድበት ሁኔታ ይፈጠራል ና ውብ፣ ምቹ፣ ጽዱ እያደረግን ያለንበት ሁኔታ አለ ማለት ነው። ና እቺ ብቻ ናት የነበረች እንደገና ታድሳ ነው እንጂ ይህ ሁሉ አሁን የተሰራ የነበርንበት ሁሉ የድሮማ ምን ዋጋ አለው? እኔ አስማሞኝ ስመጣ እስከዚህ እስከ ጉልበቴ ነው ጭቃው ነበር እዚህ ግቢ እንኮ። አሁን በስነ ስርዓት መጥቼ አይሄዳለሁ። ጭቃ የለ ምን የለ፣ ይህ ሁሉ ጸድቶ ይህ ሁሉ ተሰርቶ ነው። ዋናው ትልቁ አሰራርና ስልቶችን ስናዘጋጅ ዋናው እንግዲህ በጀት ማፈላለግና አጠቃላይ የበጀት አጠቃቀሞችን ሲስተም ዲዛይን ማድረግ ነው። እንግዲህ አስተዳደር ምክር ቤቱ ጋር በመደበኛ በጀት ድጎማ እንዲያደርግልን የሪፎርም ማስተግበሪያ ለብቻው በጀት እንዲመድብልን ጥረት እናደርጋለን። ጤና ጣቢያው እንደ ጤና ጣቢያ የአገልግሎት አሰጣጡን በማስፋት የውስጥ ገቢ አሰባሰቡን እያጠናከረ ያለበት ሁኔታ ስላለ ብዙ እንሰበስባለን፣ ብዙ እናወጣለን። ያን ስናወጣ ደግሞ ማህበረሰቡ ረክቶ የሚወጣበት ሁኔታ አለ ማለት ነው። አሁን ቶታል ፖፑሌሽናችን 52318 ነው እንደ ኤጁቤ ክላስተር። ስለዚህ ሁሉንም ስናያቸው የጤና መድን ተጠቃሚ ናቸው 100%። ጤና መድን ብዙ ጥቅሞች አሉት ማለት ከህብረተሰቡ ስንነሳ ጤና መድን በአመት አውጥቶ መታከም ለሱ በጣም ጥሩ ነው። ለአንዴ ሊከብደው ይችላል፣ ግን እንደምንም ብሎ ያን ገንዘብ አዋጥቶ ተበድሮ ለአመት መታከም ማለት ወጪዎችን ይቀንስለታል ለሱ ማለት ነው። ይሄ አንድ ጥቅም ነው ለህብረተሰቡ። እንደ ባለሙያ ደግሞ ስንመጣ ጤና መድን የጠቀመው ጥቅም ምንድን ነው ማለት ከፍተኛ ዋጋ የሚጠይቁ መድኃኒቶችን ያለማሳቀቅ እናዛለን። በፊት ጤና መድን ሳይኖር አቅም ላይኖረው ይችላል፣ ይሄ ከዋጋው አኳያ ከእሱ ጋር አይመጣጠንም በማለት ኦልተርኔቲቭ ድራጎች እንትን ነበር። አሁን ግን ቀጥታ በፒኤችዚ መሰረት የተቀመጠልን መድኃኒት ዳይሬክት እናዝዛለን። ያው በዛ መንገድ እንትን እየተደረገ ነው ያለ። የማወጣው እኮ አሁን ከሺ ብር በላይ ነው ለወር የማወጣው መድኃኒት፣ የግፊቱ፣ የስቡ፣ የስኳሩ፣ የኩላሊቱ፣ የልብ፣ ያስሙን ከሺ ብር በላይ ነው የማወጣ ብቻ። እኔ እኮ በእነሱ ኃይልና በጤና መድን ኃይል ነው እስካሁን እዚህ ያለ። ሌሊትም መጥቼ በቀሰቅሳቸው እነሱ ነው።